እንኳን ለደመራ በዓል በሰላም አድረሳችሁ ተነስተልን ክብራን ተመልካዮቻችን ለሳቱ የተዘጋጁ ዜናዎችን ይዘን ቀርበናል ከዜናዎቹ ጋር አንዱ ዓለም ተስፋዬ ነኝ የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ከተመድ የሰላም ኦፕሬሽን ረዳት ዋና ጻፊ ዣን ፒየር ለክሮይ ጋር ተወያዩ በኒውዮርክ የተካሄደ ከሚገኘው 79ኛው የተመድ ጠቅላላ ጉባኤ ጎን ለጎን የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ከተባበሩት መንግስታት ድርጅት የሰላም ኦፕሬሽን ረዳት ዋና ጻፊ ዣን ፒየር ለክሮይ ጋር በሰላም ማስከበር ተልዕኮ አብይ ጉዳይ ላይ መክረዋል ረዳት ዋና ጻፊው ኢትዮጵያ ለተመድ የሰላም ማስከበር ተልዕኮ ያላትን አስተዋጽኦና ከድርጅቱ የሰላም ኦፕሬሽን ጋር የፈጠረችውን ጠንካራ ግንኙነት አድንቀዋል አምባሳደር ታዬ በኩላቸው ኢትዮጵያ ሽብርተኝነትን በመዋጋት ረገድ ያላትን ቁርጠኝነት ገልጸው በሶማሊያ ከድህራት ሚስ ተልዕኮ ማብቃት በኋላ የሚኖረው የኃይል ስምሪት በቂ ጊዜ ተወስዶ በጥንቃቄ መከናወን እንዳለበት ትኩረት ሰጥተው ገልጸዋል ሚኒስትሩ አሁን ላይ ባልተረጋጋ የደህንነት ሁኔታ ውስጥ የውጭ ኃይሎች የሚያቀርቡት ጦር መሳሪያ በአሸባሪዎች እጅ ላይ መውደቁ እድል ከፍተኛ እንደሆነ ያላቸውን ስጋት ለረዳት ዋና ጻፊው መግለጻቸውን ከውጭ ጉዳይ ሚኒስቴር የተገኘው መረጃ ያመለክታል ይበንዲ እንዳለ የተባበሩት መንግስታት ድርጅት ኢትዮጵያ ተላላፊ ያልሆኑ በሽታዎችን በመከላከልና በመቆጣጠር ረገድ ላስመዘገበችው አመርቂ ውጤት እውቅና ሰጠ። በአሜሪካ ኒውዮርክ የተካሄደ በሚገኘው ተመድ 79ኛው ጠቅላላ ጉባኤ ላይ የተመድ ተላላፊ ያልሆኑ በሽታዎች መከላከልና መቆጣጠር ግብረ ኃይል ለኢትዮጵያ ጤና ሚኒስቴር ሽልማት አበርክቷል። ኢትዮጵያ የተቀናጀ ተላላፊ ያልሆኑ በሽታዎች መከላከልና መቆጣጠር ስራ በማከናወኗና ማህበረሰቡን ያማከለ አገልግሎት በመስጠቷ ነው እውቅናውን ያገኘችው። በተለይም ኢትዮጵያ የማህፀን ጫፍ ካንሰርን በመከላከል ላስመዘገበችው ውጤት እውቅናው መስጠቱን የሚኒስቴሩ መረጃ ያሳያል። በተባበሩት መንግስታት ድርጅት 79ኛው ጠቅላላ ጉባኤ ላይ እየተሳተፉ የሚገኙት የጤና ሚኒስትር ዶክተር መቅደስ ዳባ ሽልማቱን ተቀብለዋል። በደቡብ ኢትዮጵያ ክልል በአንድ ሳምንት ውስጥ 11974 የወባ ህሙማን መገኘታቸው ተነገረ። በክልሉ በአንድ ሳምንት ውስጥ 11974 የወባ ህሙማን ሪፖርት የተደረገ ሲሆን ካለፈው ሳምንት አንጻር በሽታው ጫና በ12% ቀንሷል ተብሏል። ይሁን እንጂ ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር ከእጥፍ በላይ ጭማሪ አሳይቷል ነው የተባለው። ከፍተኛውን ድርሻ የሚወስዱት አካባቢዎች በአጠቃላይ 32.7% የሚይዙ መዋቅሮች መሆናቸው ታውቋል። እነዚህም በከፍተኛ ስርጭት የተፈረጁ ወረዳዎች መሆናቸውን ብስራት ሬዲዮ ዘግቧል። ከወላይታ ሶዶ ከተማ ወደ ዳውሮ ዞን ሲጓዝ የነበረ የህዝብ ማመላለሻ ተሽከርካሪ ተገልብጦ የሰዎች ህይወት አለፈ። በወላይታ ዞን ፖሊስ መምሪያ የትራፊክ አደጋ መከላከልና ቁጥጥር ዲቪዥን ኃላፊ ኢንስፔክተር ወልዴ ቢሊሶ እንደገለጹት በአደጋው 28 ሰዎች ህይወታቸውን አጥተዋል። ከሟቾች በተጨማሪም በ29 ሰዎች ላይ ከባድና ቀላል የአካል ጉዳት ደርሷል ብለዋል። አደጋው መስከረም 15 ቀን ከቀኑ 7 ሰዓት ላይ በወላይታ ዞን ኪንዶ ዲዳዬ ወረዳ ፋታታ ቀበሌ መከሰቱንም አረጋግጠዋል። የተከሰተው አደጋ ከባድ መሆኑን ጠቅሰው የሟቾች ቁጥር ሊጨምር እንደሚችልም አመልክተዋል። የደቡብ ኢትዮጵያ ህዝቦች ክልል ርዕሰ መስተዳድር ኢንጂነር ነጋሽ ዋጌሾ በአደጋ ህይወታቸውን ላጡ ወገኖች የተሰማቸውን ጥልቅ ሐዘን ገልጸዋል። በባሌ ሮቤ ከማክፋፊያ ጣቢያ ውጪ ባለ መስመር ላይ ባጋጠመ የቴክኒክ ችግር ምክንያት ኃይል መቋረጡ ተገለጸ። በባሌ ሮቤ ኃይል ማክፋፊያ ጣቢያ ውጪ በመስመር ላይ በተገጠመ 15 ኪሎ ቮልት ፓወር ትራንስፈርመር ላይ ባጋጠመ የቴክኒክ ችግር ምክንያት በሮቤ፣ በጎባ፣ በዲንሾ፣ በአጋርፋና በሲናና ወረዳዎችና በአካባቢው የኃይል አቅርቦት ሙሉ ለሙሉ ወይም በከፊል መቋረጡን የኢትዮጵያ ኤሌክትሪክ አገልግሎት አስታውቋል። በትራንስፈርመሩ ላይ ያጋጠመው የቴክኒክ ብልሽት ተጠግኖ ወደ አገልግሎት እስኪመለስ በተጠቀሱት አካባቢዎች የሚገኙ ዜጎች በትዕግስት እንዲጠብቁ አገልግሎቱ መልእክቱን አስተላልፏል። ኢሬቻ 2017 መስከረም 25 እና 26 እንደሚከበር የአባገዳዎች ህብረት አስታወቀ። አከባበሩን አስመልክቶ መግለጫ የሰጠው ህብረቱ መስከረም 25 ኢሬቻ ሆረፊንፊኔ፣ በማግስቱ መስከረም 26 ቀን 2017 ደግሞ ኢሬቻ ሆራ አርሰዴ በድምቀት እንደሚከበር ገልጿል። ህብረቱ በሆረፊንፊኔና በሆራ አርሰዴ ለሚከበረው በዓል ቅድመ ዝግጅት መጠናቀቁንም አስታውቋል። በዓሉን በሰላም በአብሮነት በወንድማማችነትና በአንድነት ማክበር እንደሚገባም ህብረቱ ማሳሰቡን የኤፍቢሲ መረጃ ያሳያል። በዓላዊ ትውፊቱን በጠበቀ መልኩ የበዓሉን አልባሳት በመልበስ ማክበር እንደሚገባም የተገለጸ ሲሆን በዓሉ ፈጣሪ የሚመሰገንበት ከቤተሰብ
እስካገር እርቅ የሚወርድበት መሆኑን ተጠቁሟል። የውጭ ዜና በአማራ ክልል ምዕራብ ጎንደር ዞን ከመጠለያ ጣቢያ ወጥተው በመንገድ ዳር እየኖሩ ከነበሩ የሱዳን ስደተኞች መካከል 780ዎቹ ወደ ሀገራቸው መመለሳቸውን የመንግስታቱ ድርጅት የስደተኞች ጉዳይ አስታውቋል። ዓለም አቀፉ የስደተኞች ተቋም UNHCR በጸጥታ ምክንያት በአገልግሎት ጥረትና በሌሎች ጉዳዮች በኢትዮጵያ መኖር አንችልም ብለው ወደ ሀገራቸው ለመመለስ የእግር ጉዞ ከጀመሩ ስደተኞች መካከል 780 የሚሆኑት ሱዳን መድረሳቸውንና እዛም ድጋፍ እየተደረገላቸው መሆኑን ለቪኦኤ ገልጿል። ወደ ሱዳን ሳይሻገሩ የቀሩት ደግሞ በመተማ የስደተኞች መጠለያ እየኖሩ መሆናቸውን ገልጸው በአካባቢው ያለው አለመረጋጋት ምክንያት ግን አገልግሎት እያገኘን አይደለም ማለታቸውን ዘገባው አመልክቷል። ሩሲያ በቻይና ሚስጥራዊ የድሮን ማምረቻ ማቋቋሟ ተገለጸ። ሩሲያ በቻይና ሚስጥራዊ የድሮን ማምረቻ መገንባቷን ሮይተርስ ዘግቧል። እንደ ዘገባው ከሆነ ሩሲያ ከቻይና ጋር በመቀናጀት የረጅም ርቀት ሰው አልባ አውሮፕላን ወይም ድሮን እያመረተች ትገኛለች ተብሏል። ሁለት የአውሮፕላን ስለላ ድርጅቶችን ዋቢ አድርጎ የተሰራው ይህ ዘገባ ቤጂንግ እና ሞስኮ G3 የተሰኘ የረጅም ርቀት ድሮን እየገነቡ ናቸው ይላል። በትብብር እየተገነባ ነው የተባለው ድሮን በሰዓት 2000 ኪሎ ሜትር መጓዝ እንደሚችልም ተነግሯል። እንዲሁም ይህ ድሮን ከ50 ኪሎ ግራም እስከ 400 ኪሎ ግራም ድረስ የሚመዝን ዕቃ የመሸከም አቅም እንዳለው ተገልጿል። ቻይና በሩሲያ ዩክሬን ጦርነት ላይ ገለልተኛ መሆኗን ያሳወቀች ቢሆንም ምዕራባውያን ሀገራት ግን ሞስኮን በተለያዩ መንገዶች እየረዳች እንደሆነ ሲናገሩ ይደመጣል። የቻይና የውጭ ጉዳይ ሚኒስቴር ስለ ሩሲያ ድሮን ማምረቻ ፋብሪካ ለቀረበለት ጥያቄ ምላሽ እንዳልሰጠ ተገልጿል። የሩሲያ ፕሬዝዳንት ቪላድሚር ፑቲን ባሳለፍነው ሳምንት በፒተርስበርግ ከተማ በሚገኝ የድሮን ማምረቻ ማዕከል ጉብኝት ማድረጋቸው ይታወሳል። የሩሲያ ጦር ባሳለፍነው ዓመት 140 ሺህ ድሮኖችን መታጠቁን የተናገሩት ፕሬዝዳንት ፑቲን 1.4 ሚሊዮን ድሮን እንዲመረት ማዘዛቸው ተገልጿል። ለጥቂት ቀናት በሚል የተጀመረው የዩክሬንና ሩሲያ ጦርነት ሶስተኛ ዓመቱ ላይ የሚገኝ ሲሆን በየጊዜው መልኩን እየቀያየረ እዚህ ደርሷል። የቀድሞው የአሜሪካ ፕሬዝዳንት ዶናልድ ትራምፕ ዲሞክራቶች አስተዳደር በዩክሬን የማያሸንፈውን ጦርነት እየተዋጋ ነው ሲሉ ወቀሱ። ጆ ባይደን በማያሸንፈው ጦርነት ውስጥ የአሜሪካውያንን ታክስ ከፋዮች ገንዘብ በከንቱ እያባከነ ነው ሲሉ ለደጋፊዎቻቸው ትራምፕ ተናግሯል። ትራምፕ በጆርጂያ በነበራቸው የምርጫ ቅስቀሳ መድረክ ባደረጉት ንግግር አሜሪካ እንደ አፍጋኒስታን ጦርነት ሌላ ለረጅም ዓመት የምትቆይበት ግጭት ውስጥ ራሷን እየከተተች ነው ብሏል። ባይደን እና ካማላ የማንወጣው አሜሪካውያንን ገንዘብ ብዙ የሚያስወጣ በማናሸንፈው ጦርነት ውስጥ ከተውናል ሲሉም ተችተዋል። በእርግጠኝነት ከዚህ ጦርነት እንዴት እንደሚወጡ ምንም አይነት ስትራቴጂ የላቸውም በሚልም ወቅሷቸዋል። ከዚህ ቀደም በ2024ቱ ምርጫ ቢያሸንፉ የዩክሬን ሩሲያ ጦርነት በ24 ሰዓት ውስጥ እንደሚያስቆሙት ሲናገሩ የተደመጡት ትራምፕ በዚህ ንግግራቸውም ፕሬዝዳንት የሚሆኑ ከሆነ ሁለቱን ተዋጊዎች በማደራደር ጦርነቱን እንደሚያስቆሙ ቃል ገብተዋል። በአሁኑ ወቅት በአሜሪካ የሚገኙት የዩክሬኑ ፕሬዝዳንት ዘለንስኪ የማሸነፊያ እቅድ የሚል ስያሜ የተሰጠውን በሩሲያ ላይ ተጨማሪ ጫና ማሳደር ይችላል ያሉትን እቅድ ለባይደን እና ለካማላ ሃሪስ እንደሚያቀርቡ ይጠበቃል። ዘለንስኪ በዚህኛው ዙር ጉብኝታቸው ከአሜሪካ በተጨማሪ የ375 ሚሊዮን ዶላር የጦር መሳሪያ ድጋፍ ያገኛሉም ተብሏል። ክቡራን ተመልካቾች ለሰዓቱ የተዘጋጁ ዜናዎች እዚህ ላይ አብቅተዋል። ከዜናዎቹ ጋር አንዱ ዓለም ተስፋዬ አብሬያችሁ ቆይታ አድርጌያለሁ። መልካም የደመራ በዓል። ጤና ይስጥልኝ።